የፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በደሴ ከተማ ተገኝተው በአሸባሪ ህወሓት ቡድን ከሰሜን ወሎ ዞን ተፈናቅለው በተለያዩ መጠለያ ጣቢያ የሚገኙ ተፈናቃዮችን ጎብኝተዋል። በጉብኝታቸው ወቅት እንዳሳወቁት በአሸባሪ ህወሓት ቡድን ምክንያት ከቤት ንብረታቸው የተፈናቀሉ ዜጎች በአጭር ጊዜ ወደ ቀያቸው የመመለስ ስራ ይሰራል ብለዋል። በመሆኑም ለተፈናቃዮች የሚደረገው ድጋፍ ተጠናክሮ መቀጠል እንደሚገባውም ፕሬዝዳንቱ አስገንዝበዋል። ተፈናቃዮቹንም እንደዚሁ እነሱ በአስቸኳይ ወደ ቀያቸው የሚመለሱበት መሆን አለበት እንጂ ተፈናቃይ አንድ ቦታ ተተክሎ እንዲቆይ የሚደረግ ነገር መሆን የለበትም። ብዙ ነገር ነው የሚያቃውሰው እና አስከፊ ገጽታውን አይተናል። ቶሎ ሰላማዊ የሆነ ሁኔታ ተፈጥሮ በየቤታቸው እንደሚመለሱ ተስፋ አደርጋለሁኝ። እንዳያችሁት እንደኔም ብዙ ሴቶችና ልጆች ህጻናት ነው ያሉት። ይህንን ለማለት ነው የምፈልገው። ተፈናቃዮቹን ባየው ጊዜ እንደሰማችሁት በየቦታው ሌሎችም ሄጄ ሳይ የመጀመሪያ ምስጋና ለአካባቢው ህዝብ ነው፣ የመጀመሪያ ደራሽ የሆናቸው። አሁንም እዚህ ከዚህ የተለየ አይደለም የሰማሁትና የደሴን ዙሪያ አካባቢው ህዝብ የመጀመሪያ ደራሽ ሆኖ ላደረገላቸው በጣም ላመሰግን እፈልጋለሁ። ነገር ግን ሁሉ የኢትዮጵያ ህዝብ ከነሱ ጋር ነው። በየቦታው የሚደረገውን እንቅስቃሴ አቃለሁኝ፣ እሱም ማጠናከር ይኖርብናል። እንዲሁም ፕሬዝዳንቷ በአሸባሪ ህወሓት ቡድን ጉዳት ደርሶባቸው በደሴ ሆስፒታል ህክምናቸውን እየተከታተሉ የሚገኙ የጦር ጉዳተኞችን ጎብኝተው አበረታተዋል። ሆስፒታል ውስጥ ያየሁት የሰራዊቱ አባላት ሬንጀርስ ሲለብሱ ጀምሮ እንግዲህ የሚያውቁት ነው የደረሰባቸው። የሚሰራው ስራም በጣም ታምር ነው። 3 እጥፍ ነው ካፓሲቲውን የሚያስተናግደው። በየኮሪዶሩ በየስርቻው በሽተኞቹን እያሳከሙ በጣም የሚደንቁ ሐኪሞች ወጣት ባለሙያዎችን ያየሁት በዚህ አጋጣሚ ላመሰግናቸው ፈልጋለሁ።